እኔ የመጣሁት ጃልሜዳ አካባቢ ነው 6 ኪሎ። እግዚአብሔር አደረገልኝ እዚ የነጨት የመሰከረች ወንድ ልጅ ዛመጣ። እኔም ውስጤ ቀናት ፈጠረብኝና ዘይት አጋጣሚ አዋሪው ያደለ ነበርና መጣሁ። እጄና ካና የዛሬ አመት ወንድ ልጅ ዛሽ ነይ አለኝ። ያው እንዳለኝ ወንድ ልጅ አሳቅፎኛል። ጌታ አመስግኑልኝ። አመስግኑላት ጌታ። ሌላ ደግሞ የባለቤቴ እናት እግራቸው በጣም አበጠና ይታመማሉ። ክፍለ ሀገር ነው ያሉት እሳቸው። ከዛ የተጸለየበት ዘይት ተቀቡ ተፈውሷል። አሁን እህቱም እንደዚህ ቀኝ እጇ ያማታል ምን እንደሆነ ባይታወቅም እሷም ተፈውሳለች። እግዚአብሔርን አመስግኑልኝ። ጌታና ክብሩላት። ኢየሱስ ክርስቶስ ጌታ ነው። እስቲ በዚህ አጋጣሚ ይሄን ያደረገልሽን እግዚአብሔርን ምን ትይዋለሽ? እኔ ምሰጠው ምን አለኝ? ምንም የለኝ። ክብር ነው። እግዚአብሔርን አመስግኑልኝ። በያክም ቤት መዞር የትሜድ አያዋጣም። ያዋጣ ወደ ክርስቶስ መምጣት ነው። ክርስቶስን ብንጠይቀው ብንለምነው እሱ ሰው አይደለም አምላክ ነው። የልብን መሻት የሚያቀ የልብን ፍላጎት የሚረዳ አምላክ ስለሆነ የትማትን ካራተቱ የትማትዱ እዚች ቤት ኑ። እግዚአብሔር ይረዳል፣ እግዚአብሔር ያግዛችኋል እላለሁ። እልልታ ጭብጨባ ለዚህ ጌታ። ጌታ ኢየሱስ ዘላለም ይሽን ይባርክ። ተባረኬ። ጌታ መልካም ነው። ወንድ ነው? ወንድ ነው። እሺ፣ በቆንዲ ያለው ሰው ነካ አርግና ትወልጅ ያለ ሰው ትወልጅ እንት አባለስ አሁን ትወልጅ ያለ ሰው ትወልጅ። አሜን። ያገባችሁ ትወልዳላችሁ፣ ያላገባችሁ ታገባላችሁ፣ ትወልዳላችሁ። ከዚህ በኋላ ምን ታደርጋለሽ? እስቲ አሜን። በኢየሱስ መልካም ልጅ ይሰጣችሁ። አሜን። ቆንጂዬ ልጅ አሜን። ያንቺ ነው። በጌታ በኢየሱስ ስም ክፉ አገኘ ህይወት ይባረክ። በስመ አብ። ይሄ ያስታውቃል። በሰላም ይደግ በኢየሱስ ስም አጸናው። መልካም አድርጋለሁ። አሁን በቃሽ። ጀታ ኮራዘነትከ የና ይኑሩሽ ኑሩሽ ደኖ እዚ ጃልሜዳ ካምፕስ እናው ይወታ ደራ ካምፕስ እዚ ጃልሜዳ እሷ በጣም ይገርም እንገራች እንዳትዋሽ የመጣሽው ለመስክርነት ሳይሆን ማለት ነው ዋናነት በሄልም ስትከብ አይተሽ ነው እ አሁን የእሷ ቅባት በስጋ አይደለም። እራሱ ጌታ እሱ እንዲህ አለ፣ የቅባት ጊዜ ደርሶላት አለ። እስቲ አሜን። በተለይ ያውላቸው ትንቢት ስናገር ይሁን ስትቀቡ ይሁን አናደርገውም እንጂ ስንጣላ ቢሆን እንኳን እስቲ ያያቸው ሰዎች እጃችሁን አሳዩ። ቆም ስባላችሁ ቦታ አይታችኋል። እንደ እንግዲህ አንቺ አንቺ ጋር ቆራቆ አንቺ ተመጽዎ ፓስተር አንተ ማይታል ነቢ ብሩክ ያንተ መሆኗል። አንተም ቁጭ በል። እሺ የርሰው ከሆነ አልኩ ተፈጽሟል። አሁን አልኩ አይደለ? ግን እንዲህ ቢያቀላውታለሁ እያያችሁ ነገር ሁሉ እስቲ አሜን። ነገሩ አሁን ችግለን ዛሬ ስለምጸልይ ማለት ነው ለአንዳንድ ሰዎች ጌታ ምን እንዳሳየ ጭምር ይጸልይላችኋለሁ። ሁሉ ጉዳይ ይመለሳል። አሁን እናንተ እያያችሁ ነገር ለብዙዎቻችሁ ትልቅ ነገር ነው፣ ግን በቀላሉ ይፈታል። በቀላሉ ይፈታል። ያውልሽ ላንቺ ቅባት ዘደርሶልሽ አንቺ ትሽኝ ከዛሬ ጀምሮ በእጅሽ ድንቅ ይሁን ታምራት ይሁን።
ብሮች ይከፈትልሽ ጸጋ ያገኝሽ እድሜሽ ሁሉ የክብር ይሁን ደሞ ልጅሽ ይሄ ልጅ በኢየሱስ ክርስቶስ ምንም ክፉ አገኛው በኢየሱስም ይሁንልህ አሁንም የዛሬ አመት በቃል አውጣልሽ አሜን ይሁን የዛሬ አመት በሰላም ግቢ አሜን ሃሌሉያ አዲስ አበባ ላይ መጣሁት ስሜ አበራሽ ዘለቀ ባላለሁ እግዚአብሔር ያው ድንቅ ስራ ነው የሰራልኝ አመሰግናለሁ ክብር ምስጋና ለሱ ይሁን ከነሱ ጋር የሚያገናኘኝ እግዚአብሔርን ክብር ምስጋና ለሱ ይሁን እኔ በርግጥ በጌታ አይደለሁም ያው እሷን አንቺውን ስለማቃት አንቺውን ጸልይልኝ ልጄ ታማብኛለች ብዬ ስነግራት አንድ ጊዜ ነይ አለችኝ እሺ ብዬ ስመጣ እዚ ዘይት ነበረ ዘይት ይዤ ሄድኩኝ ሄጄ ለብዙ ጊዜ ምንም አልተጠቀምኩም ቦርሳዬ ውስጥ ቁጭ አደረኩት ከዛ ልጄ ደሞ በመሃል ታመመችኝ ብዙ ጊዜ ታማ ነበረ ከዛ አኪም ቤትም ወሰድኳት ጸበልም ስንት ነገር ሞከርኩኝ ያው ባለቤቴም ቤተሰቦቼም ሁሉም በጌታ አይደሉም ግማሹ ናቸው በጌታዎች እኔም በጌታ አይደለሁም ከዛ እንደዛ ያረኩኝ ምንም እንትን አለልም አለ አሁንም ሀንቾ ጋር ደወልኩኝና እባክሽ አንቺ የደው አረ ጸልይልኝ በእናትሽ የኔንስ እግዚአብሔር እውነት እንትን አላለልኝም ጸሎት አርግልኝ በእናትሽ ልጄኮ ባፋም ባፍንጫም ደም እንትን እያለ ነው ጸልይልኝ አልኳት በቃ አንቺም ጠንክሬ ጸልይ ሂጂና ትምህርት ተማሪ አለችኝ ከባለቤቴ እየተደበቅኩ ነው አንዳንዴ መጥቼ እዚህ ጉባኤ ተካፍ የሚሄደው ማለት ነው ለማንም አልተናገርኩም ለማንም ሳልናገር ነው ይዤ መመጣ ከዛ ጉባኤ እየተካፈልኩኝ እየሄድኩኝ ዘይቱን ይዤ ሄድኩኝ ያንን ዘይት እየቀባዋት ምን እያልኩኝ እግዚአብሔር ክብር ምስጋና ለሱ አሁን የሚደረሰው ይኸው ልጄ ድናልኛለች ለሱ ክብር ምስጋና ለው ነግረሽኝ እንደሆነ ዘውዲቱን እንኳን ተልኮ ግሉኮስ ይሰጣት ሰውነቷ የመቀበያ ፓር ስላጣ በቃ ተስፋ ቆርጠሽ ይዘሽ ስትወጪ ወደ ነብይ ታንቾ ደወልሽ ነብይ ታንቾ ደግሞ ባለፈው ጸልየን የሰጠሽ ዘይት አለ እሱን ዘይት አውጪና በልጅቷ ላይ ቀብ ያለችሽ ያን ከቀባሽ በኋላ ልጅሽ ፈጽሞ ድና ቀረች እናልኛለች እግዚአብሔር ይመስገን አውነት ነው ይሄ በመጀመሪያ ጤና ጣቢያ ወሰድኩ ጤና ጣቢያ ምን ተናላሉልኝም ከዛን ደግሞ እዚህ የምስራች የሚባል አክም ቤት አለ እዚህ ወሰድኩ እዚህ ደግሞ ሳያዩት በጣም እንደነገጡና ባፋና ባፍንጫ እንትን ደሙን ሳይውት ደነገጡና ወደ ዘውዲቱ ሪፈር ጻፉልኝ እነሱ እዛም ብዙ ጊዜ ቆየውኝና ለምን ጧት የገበቹ እስከ ማታ ድረስ እንትን አለች ከዛ ቆይተን ግሉኮስ ለተከለለስ ቢባል እንቢ አለ በቃ ደም ስሮቿ በእግሯም በእጇም ሲባል ባፍንጫ ይሰጥ ሲባል አይ ባፍንጫማ እኔ ፈራለሁኝ እኔ እግዚአብሔር እንዳረጋት አርጋት ብዬ ከምሽቱ አምሳለ ወደ ቤቴ ይዤ መጣሁኝ በቃ ከዛ ወዲህ እሷ ጋር ደወልኩላትና ለሷ እንዲህ ብዬ አማከርኳት ምን ያላረኳት ነገር የለም ሎሚው ግራዋ ስንት ነገር አርጋለሁ ግን ፍጹም በቃ እኔ ተስፋ በጣም ተቆርጬ ነበር ትሞትብኛለች ብዬ ማለት ነው እግዚአብሔር ክብር ምስጋና ይድረሰው ያው ብዙ ነገር ሞክሬ ያው ያንን ዘይት ቀብቼ ጨረስኩኝ እግዚአብሔር ክብር ምስጋና ይድረሰው ከሷ ጋር የሚያገናኘኝን እግዚአብሔርን አመሰግናለሁ እግዚአብሔር መልካም ነው የዚህ እምነት ተከታይ አይደለችም እህታችን ኦርቶዶክስ ናት በሚገርመው ነገር ግን አንድ ነገር ነው የገረመኝ ጌታ እዚህ ቤት ያለው የምናመልከው አምላክ ለሁሉ የሞት አምላክ ነው አሜና ዘይቱን ወስዳ ቀባች ልጅዋ ከሞት አፋፍ ተረፈች ዛሬው እናንተና እኔ እንደምናየው አምሮባት ደስ ብሏት መጣለች ግን አንድ ነገር አምናለሁ ከዚህም በኋላ ሙሉ ቤት ተሰቧ እሷም ሳይቀሩ ጌታን ይቀበላሉ ተባረኪ እግዚአብሔር ስላደረገልሽ ድንቅ ነገር ጌታ ስሙ ይባረክ እኔ ድንቅ ነሽ ባላለሁኝ ተወልጄ ያደኩት ሆሳና ሲሆን በስራ የነበርኩት ዱባይ ነው እና ወንድሜ ምን እንዳለ ያው ውጭ ሀገር ብዙ ሀገር ሄጃለሁኝ ሰርቻለሁኝ ለፍቻለሁኝ ግን ይጨንቀኝ ነበር በጣም ነበር ምጨንቆ ከዛ በኋላ እኔ ራሴን ጸጉሬን ላጥኩት ጸጉሬን ለምን እንደላጥኩ ራሱ አልገባኝም ጨንቀኝ ነበር
سلزي كالات كوبالا سي باتام جانكين سافيت مكرابو لفرو كفرو مالا باتام ياو هاكين بيتو لو سادتين ستي ستوسدن ياو يجانك انيال مدان تسجي منامنالو ناتنو عزرو نيولات الو نيال اندوم مارا ساو شنتي بيتو لو ديكي كاني فاستسا دم باتام ميقر ميدام نو اندو ايتي عالتيني مسكر ناتزا عالتيني تي انا باتام ميجانك اينا بارك زابير مسكن انا تاقور ايه تالات كو تاقور لات اقور نبار ميجانكو انا باهلي ميمات انا نلز اغرش نوند ميتنا ميتچانكي يزاري اراتورز اغرشين تاياليش يالين تناغره تنبيا معناتنو اني مامن بيي تنا تنساو من كاين قلفي سباننا ياو نغالين بمشن بطواتو نو انغدي هنن هيلمن مي كانقو بوالا ياستاوسكوت كذا بوالا صغورن ساي كذا قن جمرو قانون صفيجي صغوري ايو اندمتايو ساو فيت مقربي ياقاتنين اغزابير مسكن صغور عليهون اند ساو موطات مغبات تشلالو كبر لغيتاي اسي غيتانا كبرولات انا كبر لغيتاون اند ماستلالفو ملكت هولاچون بامنت بامنت نو هولوم نغير ميهونو انيا ازي غوبايه نمطالين بيزوچ نمطالين ماتانم جن يتدرجلن اياجن هيدن جن ليلا نغير ناورالين انا درغو انيا روق نو اسبو سنت بحر اقاقوارطان نو ازا غير يالنو مانيم يلنم نا وغان دراشلن جن بتي في بيوتيوب نا يالين مينيوت نو جن ماچي نو ازا غوبايه ميغانيو ايهنن حوارا يرغطابتن اغير يرغطابتن يغرن تبا ماچي نو ني ايچه بيجي ميداسسو له لو الا نبر اغزابير مسكرنو زاري هنن غوبايه ماياته لني اديس قان نو اديس قان نو هنت ጌታን አክብሩላት እና ስለሁሉም እግዚአብሔር የተባረከ ይሁን ለኔ ይሄ አዲስ ቀን ነው እና ቤት ሰበን እና ተንሳ ላይ ይሄው ኤርፖርት ወረድኩ እና ያው ኤርፖርት ላይ ነው እንግዲህ ያው ወርደን በርጎ አደረን ይሄው ጓደኛዬም ከኔ ጋር ያረፈችው እዚጋለች እግዚአብሔር ይመስገን ይሄን ጉባኤ በማያቴ ደስ ብሎኛል ደስ ይበላችሁ እግዚአብሔር ይባረክ ሃሌሉያ ነውስ አንቲ አቤት ይታለች አንቺ ጓደኛ ሜሪዬ ነስ ጉባኤት ምን ሰሻ እግዚአብሔር ይባርክ አይደለም አንቺ ጉባኤ ለማይት ጉባኤ ምን ሰራልሻል ማይት ፈልያለሽ ነይ ወናት ጋር ሩቅ ላለ ሰዎች እናንተ ቅርብ ስለሆናችሁ ቀላል እንዳይመስላችሁ ሩቅ ላለ ሰው ይሄ ቀን በጣም ነው ምናፍቀው ሞቶም ይመጣ አለ አይን ጠፍቶም ይመጣ ሰው አለ በጣም ነው እኔ ምናግራቹ ምንም ለናግራቹ አልችልም እንግዲህ ታያላችሁ ብዙ ሰው ፌስቡክ ምናምን ይጣቀማል እንግዲህ ያው ምንም አዲስ ነገር አይደለም እቺ ቀን የምናፍቁ ብዙ አሁን በዚህ ስክሪን ያያሉ ብዙ ጓደኞች ያሉ እንደው አንቺ ተይታለሽ አስጠልኛልኝ ሁሉ አሉ እና እግዚአብሔር ሰው ቃልም ያወጣል እናንተ ግን እምነት ብቻ ይኑር እኛ ባረኩ ሁላችሁንም በክርስቶስ ፍቅር ወዳቻለሁ ያገሬ ልጆች ማያቴ በጣም ደስ ብሎኝ ወሰናዎች ስሜ መቅደስ ይባላለሁ የመጣሁት ከዱባይ ነው እና ብዙ ጊዜ ጣፍቼ ነበር የሚሰራው ዱባይ ላይ እና ብዙ አመት ቆይቻለሁ ግን ብዙ መሳካት የለም አሳካም ያገኘውትም ብራ አጠፋለሁ እና እስራኤልን በርግጥ እከታተላለሁ በዩቲዩብ እከታተል ነበር ኤፍቢ ላይም እጸልላችኋለሁ ሲል ያየውና ኤፍቢ ላይ የተከታተልኩኝ ያሰባችሁ ይሟላላችኋል ወደ ሀገር መግባት ምፈልጉት ትገባላችሁ ብሎ ቃል አወጣ አሜን ብዬ ተቀበልኩኝ እንደ አጋጣሚ አብይ መጣ ወደዚህ ይዞን መጣ ማለት ነው በዚህ ጉባኤ በጣም ነበር ኒንጃ ቦምባ ነበር ሁሌ ማለት ነው በተለይ እኔ እስራኤል ዳንሳና አዋሪያ ዲዲያን በጣም ነው ሞዳች በጣም ማለት ነው ፎቶአቸውን በስክሪን ስልኬ ላይ ነው ማድርገው እና በጣም ነበር የሚመኘው ማለት ነው እና በዚህ ሰዓት የሚያስተላልፈው ብዙ ጎደኞች ጌታን የሚያውቁ ልጆች አሉ ይሄን የሚመኙ ቀን እና አብይ መምጣት ያመለጣቸው አሉ እና እንደዚህ አይነት እንደኔ እንዲያጋጥማቸው ይመኝላቸዋለሁ እና ሁሉም ነገር በእምነት ከተቀበለን ይሆንናል በእርግጥ ነው ኦርቶዶክስ ነበርኩ አሁን ግን ጌታን ይቀበላለሁ በስጅ የሷም ይገርም ነው አሜን
አንቺ ዛሬ ጌታን ትቀበያለሽ ዛሬ ትቀበያለሽ አሜን ታገለግያለሽ አሜን ጸሎቴ ነው ጽፈሬ መጣ አደገኛ አደገኛ ከሩ ባንቺ ላይ ይመጣል አሜን እኔ ሳስበው ማት ነው አንቺ ከኛ የምትለይ እንኳን አይመስለኝም አሜን እሰይ እስቲ አሜን እሺ እጅሽን ከፍ አድርግ ሁለት እጅሽን እግዚአብሔር ሆይ ስምህ ይባረክ ስምህ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንም ክጃለሁ ስጋንም ክጃለሁ በቤቴ ይኖራለሁ ኃጢአቴን ሁሉ በልጅ በኢየሱስ በኩል በልጅ በኢየሱስ ክርስቶስ ይቅር በለኝ አዲስ ሰው አድርገኝ ስምህንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን በይ ሃሌሉያ ናይዚ ጌታ ካንቺ ጋር ነው ከዛሬ ጀምሮ በኢየሱስ ስም ታሪክሽ ይቀየር ሕይወትሽ ሙሉ ይሁን ክፉ አንቺን አያገኝሽ ደስታሽ ብዙ ይሁን ጸጋ ያገኝሽ ሁሉ ጊዜ ያማረ እንዲሆን ጨለማችን አገኝሽን ማሻታ ኮረዘጀ ጨለማ ገዢ ክፋት በጌታ በኢየሱስ ስራ ሁሉ አፍርሻለሁ ማሮጄነተ ከማማሳላሮጄነተ ከም ሲከት የከደከለሽ አውሬ ዛሬ ይመታል ጨለማ ካንቺ እንደሳል እድሜሽ ሁሉ አይበላሽም ታረክሽ ተቀየረ አጸናውልሽ